ሰላም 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 ውድ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ በሌላ ስራ ነው የመጣሁት። ምንድን ነው የማሳያችሁ? አንድ አፕሊኬሽን ነው የማስተዋወቃችሁ። የአፕሊኬሽኑ ስሙ ዚዲጅ አፕሊኬሽን ይባላል። ይህ አፕሊኬሽን ምንድን ነው የሚያገለግለን? ዌል ፔፐሮችን፣ የቪዲዮ ዌል ፔፐሮችን እና ሪንግቶንን ማለት ነው እናገኛለን እዛ ውስጥ ማለት ነው። የፈለግነውን ዌል ፔፐሮችን ከዛ ላይ እያወረድን ማለት ነው እንትን እናደርጋቸዋል፣ አፕ ላይ እናደርጋቸዋለን። ለሞባይላችን በጣም አሪፍ ነው፣ የተለያዩ ዌል ፔፐሮች አሉት። አሁን ቀጥታ ወደ አፕሊኬሽኑ እንሄዳለን። ዚዲጅ አፕሊኬሽን ይባላል። ዚዲጅ ብላችሁ እንደዚህ ትጽፋላችሁ። ዚዲጅ ስትሉት ልክ ይመጣላችኋል። ያው ዚዲጅ ዌል ፔፐር ስትሉት ይመጣላቸው። 28 ሜጋባይት ነው። 100 ሚሊዮን ዳውንሎድ አድርገውታል ይህንን አፕሊኬሽን ማለት ነው። አሁን ኢንስታል እናደርገዋለን። ሙሉ ስቴፑ ላሳያችሁ ብዬ ነው እኔ ኢንስታል አድርጌ ከዛ በኋላ እንዴት መጠቀም እንደምችሉ ሙሉ ነው ማሳያችሁ፣ ስቴፑን ማለት ነው። ሙሉ ስቴፑን ነው ማሳያችሁ። አሁን ኢንስታል እስከሚያደርግ የተወሰነ ደቂቃ ይገባል። አሁን ዳውንሎድ እያደረገ ነው። ኢንስታል እስከሚያደርግ እንጠብቀውና እና በጣም አሪፍ አፕሊኬሽን ነው። ለሞባይላችሁ የተለያዩ ዌል ፔፐሮችን በማድረግ ትጠቀሙበታላችሁ። የሚያማምሩ ዌል ፔፐሮች አሉት። የተወሰነ ኢንስታል እስከሚያደርግ ሊቆይ ስለሚችል ያው እንጠብቀዋለን በትዕግስት። እሺ፣ አሁን ኢንስታል አድርጎ ጨርሶልናል። ያው አፕሊኬሽናችንን ዳውንሎድ አድርገን ጨርሰናል። ከዛ እንከፍተዋለን ይህንን አፕሊኬሽን እና አንዳንዴ ማስታወቂያ በመሀል ይገባባቸዋል። ማስታወቂያ ሲገባ ያው ለማሳለፍ ሞክሩና፣ ሌላው ደግሞ እዚሁ ጋር ማሳያችሁ ቪዲዮን ማለት ነው። እዚህ ጋር አሁን የመጀመሪያ አክሰፕት እናደርጋለን። አክሰፕት ኤንድ ኮንቲኒው፣ ይህን በነጭ ያለውን እንነካዋለን። አክሰፕት የሚለውን እና እዚህ ጋር ደግሞ ሌላ የምነግራቸው የምፈልገው ነገር ቪዲዮ የቪዲዮ ዌል ፔፐር ስታደርጉ ማለት ነው ማስታወቂያ አይታችሁ ነው ከዛ በኋላ እንትን ልታደርጉት የምችሉት ዳውንሎድ ልታደርጉት የምችሉት። አሁን ለምሳሌ ዌል ፔፐሮች፣ አሁን እነዚህ የተለያዩ ዌል ፔፐሮች ናቸው። እነዚህ ነገሮች ደግሞ ማለት ነው በካታጎሪም ከፋፍሎ ያመጣልናል። ፕሪሚየምም አሉ። እነዚህ የተለያዩ በጣም የሚያማምሩ ለምሳሌ ሆም ላይ ተመልሰን ይሄንን ብንመርጥ አሁን እዚጋ ብንመርጥ እዚጋ አያችሁታ አሁን የተለያዩ አሉ። እዚጋ እናንተ የተመቻችሁን ማለት ነው ዌል ፔፐር ታደርጋላችሁ። እዚጋ የተመቻችሁን ዌል ፔፐር ታደርጋላችሁ። አሁን ለምሳሌ ይህንን ላድርግ ብል ይኸውልህ አንዳንዴ ያው ማስታወቂያ በመሀል ይመጣል። እነዚህ ማስታወቂያዎችም አሁን ይህንን ዳውንሎድ እች የምትለው መሀል ያለችውን እሷ እንነካታለን። ከዛ በኋላ ሴት ዌል ፔፐር፣ ሴት ዌል ፔፐር ስለሆን ቀጥታ ስልኬ ላይ ዌል ፔፐር ይሆናል። እና ደግሞ ሴቭ ሚዲያ፣ ሴቭ ካላችሁ ደግሞ ጋለሪያችሁ ላይ ሴቭ ይሆንላችኋል። አሁን ሴት ዌል ፔፐር የሚለው የመጀመሪያው ማለት ነው የመጀመሪያው እዚህ የምታዩት እሷን ሳደርገው ዌል ፔፐሩ አሁን ሆኖልናል ለስልካችን። አያችሁታ በጣም ነው የሚያምረው። እንደዚህ ዌል ፔፐራችን የፈለጋችሁትን እየቀያየራችሁ እዚህ ጋር እንደገና እየገባችሁ ሌላም መምረጥ ትችላላችሁ። እንደዚህ የተለያዩ አሉ። ሌላ አይነትም ስታይል ከፈለጋችሁ ደግሞ እዚህ ጋር ያው እንደነገርኳችሁ ማስታወቂያ በመሀል ይገባባችኋል። እሺ፣ ሌላ ካታጎሪ ላይ እንገባና ማለት ነው እዚህ ጋር አሁን ምርጫ አለ። አሁን ለምሳሌ ላቭ አሁን ላቭ የሚለውን ብትነቁ የተለያዩ አማራጮች አሉት። እነዚህ በጣም የሚያማምሩ ናቸው። የፈለጋችሁትን እዚህ ጋር ብትመርጡ አሁን ለምሳሌ ይህንን ብመርጥ እዚህ ጋር ቆይ እዚህ ያችኛውን ብትመርጡ
አሁን በእንደዚህ አይነት ስታይል የተለያየ አይነት አለ እንደዚህ እናንተ የተመቻችሁን እዚህ ላይ ማድረግ ትችላላችሁ። እችኛውን አሁን ለምሳሌ ብትፈልጉ እችን ዳውንሎድ የምትለውን ስትነኳት ከዛ ሴት ዌል ፔፐር ብትሉ እችን አሁን አያችሁታ እንደዚህ የተለያየ የሚያማምሩ ዌል ፔፐሮች አሉት። በጣም ነው የሚያማምሩት። እዚህ እየቀያየራችሁ እናንተ የተመቻችሁን ዌል ፔፐር ሌላ ደግሞ ሌላ አሁን ለምሳሌ እዚጋ ሚውዚክ ደስ የሚላችሁ ከሆነ ሚውዚክም ትመርጡና እኔ አሁን እያንዳንዱን ላሳያችሁ ብዬ ነው ለእናንተ እንዲቀላችሁ ማለት ነው። አሁን ሚውዚክ እንደዚህ አይነት የሚመቻችሁ ከሆነ እንደዚህ አይነት የተለያዩ እንትኖች አሉ፣ እንደዚህ አይነት አማራጮች። አሁን ይህንን የተለያዩ እንደዚህ አይነቶች አሉ። እንዲህ እያደረጋችሁ ብዙ አይነት አማራጮች አሉት፣ የሆሊዴይ አለ፣ ፈኒ አለ፣ ድሮይንግ አለ። ድሮይንግ አለ በእንደዚህ አይነት መልኩ ማለት ነው። እንደዚህ ብዙ አማራጮች አላችሁ። ከዛ አሁን ደግሞ የቪዲዮን ስትፈልጉ ያው ቪዲዮ ዌል ፔፐርም እችን ስትነኳት ትንሽ እንትን እስከሚያደርግ ይቆያል። ያው የቪዲዮ ዌል ፔፐርም ይኸው እነዚህ ናቸው። ይህ የተለያዩ እነዚህ አሁን የሚያማምሩ የቪዲዮ ዌል ፔፐር ብትፈልጉ ያው እንደዚህ የሚያማምሩ አሉ። የተለያዩ አማራጮች አሉ። እንደዚህ እያደረጋችሁ በማል ማስታወቂያ እንደዚህ ይገባል። እሺ፣ ሌላ ደግሞ ሪንግቶን ያልኳችሁ፣ ሪንግቶን ደግሞ ያን ሪንግቶን ማለት ነው። ይህማን ለምሳሌ እንደዚህ የመረጣችሁ እናንተ የተመቻችሁ ማድረግ ትችላላችሁ። አሁን እዚህ ጋር ይህንን አፕ ላይ ለሪንግቶናችሁ እንደዚህ ብታደርጉ እችን ስትነኳት ሪንግቶን ሴት ሪንግቶን የምትለውን ማድረግ ትችላላችሁ። ወይ ደግሞ ሴቭ ፎልደር ታች ጋር የመጨረሻው ጋር ሴቭ ቱ ሚዲያ ፎልደር የሚለው ይህን ዳውንሎድ እያደረጋችሁ በእንደዚህ አይነት መልኩ የተለያዩ አሉ። በእንደዚህ አይነት እናንተ እየሰማችሁ ማለት ነው የምትፈልጉትን ማለት ነው ማድረግ ትችላላችሁ። መጀመሪያ ዘፈኑን ሰምታችሁ እናንተ የሚመቻችሁን በትንሹ እየከፈታችሁ የሚመቻችሁን ዘፈን እየመረጣችሁ አሁን ብዙ አማራጮች አሉት። ብዙ አማራጮች ነው ያሉት እዚያም ካታጎሪ ላይ እንደዚህ አይነት ብዙ የካንትሪ የምትፈልጉ ከሆነ በጣም ብዙ አማራጮች ነው ያሉት። ይሁን ማሳያችሁ ፖፕ አፕ ሬጌ አለ፣ አሬንዲቢ አለ፣ አዘርስ ብዙ አይነት ሆሊዴይ አለ፣ ሂፕ ሆፕ አለ፣ ኢንተርቴንመንት ካንትሪ አለ። እናንተ የሚመቻችሁን እየመረጣችሁ እዚህ ጋር ደስ ያላችሁን ማለት ነው መርጣችሁ ሪንግቶን ማለት ነው ማድረግ ትችላላችሁ። ይህ በጣም አሪፍ አማራጮች ነው። ፕሪሚየም ላይም እንደዛው እና እንዳሳዩዋችሁ በቀላሉ ይህ አፕሊኬሽን በጣም ነው የሚጠቅመው። ዌል ፔፐሮች በተለይ ማለት ነው ዌል ፔፐሮች በጣም ብዙ አማራጮች አሉት። ዌል ፔፐር አሉት የተሻሉ ማለት ነው በጣም የሚያማምሩ ዌል ፔፐሮች ነው ያሉት። እናንተ ደስ ያላችሁን ማለት ነው እዚህ ላይ መርጣችሁ የፈለጋችሁትን ማድረግ ትችላላችሁ። እንደዚህ አይነት አሁን በጣም የሚያማምሩ አሉ። እንደዚህ አይነት ዌል ፔፐሮች እንደዚህ አሁን አሜዚንግ እነዚህ አሁን ዌል ፔፐሮች በጣም ነው የሚያምሩት። አሁን ይህንን ብታደርጉት አፕ ላይ ለምሳሌ ይህንን ዌል ፔፐር ብታደርጉት ያዩትታ በጣም ነው የሚያምረው። እንደዚህ አማራጮች እየቀያየራችሁ ማለት ነው እናንተ የፈለጋችሁትን ሪንግቶናችሁን ዌል ፔፐራችሁን የቪዲዮ ዌል ፔፐር ማድረግ ትችላላችሁ። የቪዲዮን የነገርኳችሁ ማስታወቂያ ስለሚገባብኝ ነው። ማስታወቂያውን ልክ ካያችሁ በኋላ ከጨረሳችሁ በኋላ ከዛ በኋላ እንትን ታደርጉታላችሁ
ዌል ፔፐር ማድረግ ትችላላችሁ ያንን ማለት ነው ተጠቅማችሁ እና ያንን አፕሊኬሽን ተጠቀሙት በጣም አሪፍ አፕሊኬሽን ነው ከፕሌይ ስቶር ላይ ታገኙታላችሁ ቪዲዮን ኮደዳችሁት ላይክ አድርጉልኝ ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር አድርጉ እና ደግሞ ሌላ እንድሰራላችሁ የምትፈልጉት ቪዲዮ ካለ እንድሰራላችሁ የምትፈልጉት ነገር ካለ ኮሜንት ላይ አስቀምጡልኝ እሰራላችኋለሁ ያወቁትን ሁሉ ለእናንተ ለማሳወቅ በቻልኩት መጠን ማለት ነው ለማሳወቅ ሞክራለሁ በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ ቻው